እኔ ምለ የኛን ፓርቲ ተቀላቀልሽ እንዴ? ባክሽን ከባለቤቴ ጋር በቴክስ እያወራን ነው። ኦ የኔ ላም ዲያስፖራው ነው? ምን ብሎሽ ነው? ተገናኝ በኋላ ለአንድ ሶስት ቀን አንቺ በመረጥሽው ቤት ውስጥ ሄደ ፈታን ላይለ እኔ ግን በጥሬ ቢሆን ነበር ደስ የሚለኝ። ምናልባት ስለ አንዳንድ ነገሮች ገንዘብ የሚያስፈልግሽ ከሆነ ስንገናኝ ይዤልሽ ልመጣ እችላለሁ። ምን ነው ታሜ? ቆይ እኔ አንተን ለገንዘብ ነው እንዴ ቀረብኩ? ምን ያስቅሻል? አይ እንትን ባለቤት ላክልኝ ክስታስቆይ ነው። በነገራችን ላይ ማዚ ትንሽ ጊዜ እዚህ መቆየቴ ስለማይቀር የሆነ ገስታውስ ነገር መከራየት አለብኝ። ለከተማው አዲስ ስለሆንኩኝ አንቺ ካሁኑ ጥሩ ገስታውስ ብትፈልጊልኝ ደስ ይለኛል። አረ ሄሌ ጃውንስ በልብ ድካም ሊያፈነደኝ ነው። ደሞ ምን ብሎሽ ነው? ያንቺ ጉድ እንደሆነ ያልቅ። እኔ ምልሽ ቆንጆ የምታውቂው ገስታውስ አለ እንዴ? ከሆነ ላይቀር ለምን ቤት ግዛልኝ አትዩ? የልጅነት ሰኞ ማክሰኞ ጨዋታ አደረግሽ እንዴ? ቤቱም ቢሆን ቀስ ብሎ ይደርሳል። ውይ እረስቸው፣ ለካ ቤትሱ ይቀድማል። እኔ እናቴ ከባሌ ጋር የፍቅር ወሬን ላውራ። የኔ ቆንጆ መንጃ ፍቃድ አለሽ እንዴ? አንቺ ጉዶ፣ አይገርምም መንጃ ፍቃድ አለሽ ወይ ብሎ ጠየቀኝ እኮ። እኔ ምልሽ እሱ ነገር ቤት ድረስ የሚመጣው እንዴት ነበር? መግጃ ፍቃድ ነው እንዲያውጭ ያለሽ? ወይ አንቺስ እውነቴን እኮ ነው። አንዳንዴስ ቅናት ነው መሰለኝ እንደዚህ የሚያደርግሽ። አንተ እኮ አታፍርም። መኪና ልትገዛልኝ ይሆናል። ያው እሱም በሂደት ብናየው አይሻልም? ለማንኛውም ማታ በሰፊው እናወራለን። ደስ ይለኛል። ባሌ ሮማንቲክ ራስ ሊጋብዘኝ ስለሆነ መሄድ ነው ወደዛ። ለአንቺ መልካም እድል። ባይ በእኔ አይደለም ገና በአንቺን ፊት ሀብታም ሰውን በደንብ ትቃጠያለሽ። እሺ ተረኛው ላም እንዴት ነው? 10,000 ብሩ ተዘጋጅቶ ይሆን? አንዳዬ በእርግጥ ብዙ ወንድ